የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በአንድ ወቅት ግብጾች ሁልጊዜ ኢትዮጵያን በተመለከተ ያላቸው ፖሊሲ ኢትዮጵያን ማስፈራራትና ለማስደንበር መሞከር ሲሆን ኢትዮጵያውያን ያለን ፖሊሲ ደግሞ አለመፍራትና አለመደንበር ነው ብሎ ነበር። ወያኔ በዚህ ጦርነት ያያዘው ትልቁ ፖሊሲ በፕሮፖጋንዳ ህዝብን ማሸበርና ባዶ የሆኑ ወሬዎችን ማውራት ነው። እኛም ያለን ብቸኛው አማራጭ ወሬውን አለመስማት፣ ለሌሎች አለማውራትና ጉዳዩን የውይይት አጀንዳ አለማድረግ ነው። ህወሓት አዲስ አበባን ተቆጣጠረም ብላ በውጭ ሀገር ባሉ የመገናኛ ብዙሃን ካስነገረችና ሽብር ለመፍጠር ከመከረች እነሆ ሳምንታት አለፏት። በአዲስ አበባ ተሞክሮ ያልተሳካላት ህወሓት የሳይኮሎጂካል ጦርነትና የፕሮፖጋንዳ ስራውን ኮራቶች በፊት ሰርቶላት ነበር። ገና ከተማ ሳይቆጣጠሩ የሚያሰሩት ወሬ፣ ገና በመቶዎች የሚቆጠሩ ርቀት ላይ እያሉ በስልክና በማህበራዊ ሚዲያ የሚነዙትን የሐሰት ዜናዎች ብዙዎች በፍራቻ ቀያቸውን ለቀው እንዲወጡ አድርጓቸዋል። ህወሓትም ያለማንም ከልካይ ገብታ የዘረፈችውን ዘርፋ ያጠፋችውን አጥፍታለች። የወያኔ ሁለቱ አፈቀላጤዎች ጌታቸው ረዳና ደብረ ጽዮን በማህበራዊ ሚዲያና ከተባበሩት መንግስታት ድርጅት በኩል ባገኙት የሳተላይት መገናኛ ከውጭ ሚዲያዎች ጋር የፕሮፖጋንዳ ስራቸውን ተያይዘውታል። በዚህም አንዳንዶችን ሲያሸብሩ ይታያል። በመንግስት በኩልስ የፕሮፖጋንዳው ስራ ምን ይመስላል? በየደረጃው የሚገኙ በሺዎች የሚቆጠሩ የመንግስት ባለስልጣናትስ ልክ እንደ ቀድሞ ባልደረቦቻቸው ጌታቸው ረዳና ደብረ ጽዮን እውነት የሳይኮሎጂካል ጦርነቱን እየተዋጉ ነውን? በአንደኛው የዓለም ጦርነት እንደ ኤሪክ ሉደንዶርፍ ያሉ የጀርመን የጦር መኮንኖች የነበሩት ከጦርነቱ ማብቃት በኋላ ስለ ጦርነቱ ሲናገሩ በአንደኛው የዓለም ጦርነት ለጀርመን መሸነፍ እንግሊዞች የተጠቀሙበትና የሰሩት የፕሮፖጋንዳ ስራ ከጦር ሜዳው በበለጠ ለጀርመን መሸነፍ አስተዋጽኦ እንደነበረው ይናገራሉ። ይህ የኤሪክን በአንደኛው የዓለም ጦርነት የጀርመን ፕሮፖጋንዳ ስራ ደካማ ነበር፣ እርሱም እንድንሸነፍ አድርጎናል የሚለው ሐሳብ የገዛው ሂትለር ወደ ስልጣን ከመጣ በኋላ በአንደኛው የዓለም ጦርነት እንግሊዝ ስትጠቀምበት የነበረውን የፕሮፖጋንዳ ታክቲክ መጠቀም ጀመረ። በአጭር ጊዜ መላው ጀርመንን አንድ ከማድረግ ጀምሮ አውሮፓን እስከ መቆጣጠርና ተፈሪ ጀርመንን መፍጠር ቻለ። የወያኔ ሳይኮሎጂ ጦርነት ለማምለጥ ወይም ግቡን እንዳይመታ የተለያዩ ስራዎች መስራት አለብን። በዋነኝነት የወያኔን ፕሮፓጋንዳ ከህይወታችን ለማራቅ አስፈላጊ የሆኑ ነገሮችን በሙሉ ማድረግ ነው። ማህበራዊ ሚዲያ የተሰራበት አልጎሪዝም እንደ ወያኔ ላሉ ፕሮፓጋንዳን እንደ ትልቅ መሳሪያነት ለሚጠቀሙ ቡድኖች አመቺ ነው። አንድን ልጥፍ ወይም ደግሞ ሐሳብ ከማህበራዊ ሚዲያ ከፍተን ከተመለከትን በተከታታይ የማህበራዊ ሚዲያ አልጎሪዝም እንደዚያ ያሉ ሐሳቦችን ሊያመጣልንና ሳንወድ በግድ የፕሮፓጋንዳው ሰለባ ሊያደርገን ይችላል። በተጨማሪም እንደዚህ ያሉ ሐሳቦችን ላይክ እና ሼር በማድረግ ለሌሎች ከማጋራት መቆጠብ አለብን። ከምንሰማቸው ሚዲያዎች በተለይም ከውጭ ሚዲያዎች ራስን መጠበቅና የምንተማመንበትን ትክክለኛ የዜና ምንጭ መለየት አለብን። በኢትዮጵያ ከ21 ሚሊዮን በላይ የኢንተርኔት ተጠቃሚ አለ። ወደ 100 ሚሊዮን የሚጠጋው የማህበረሰባችን ክፍል ከኢንተርኔቱ ዓለም የራቀ ነው። በወያኔ የተነዛውንና በማህበራዊ ሚዲያ የተለቀቀውን የፕሮፓጋንዳ ወሬ ሁሉ እየሄድን ለሌሎች አናውራ፣ የነርሱን አትስሙ፣ አትዩ፣ አታጋሩ። በዋነኝነት የነሱን ስታዩ ሪፖርት አድርጉ።